ሰላም ጤና ይስጥልኝ እንዴት ናችሁ የአቦጊዳ ሚዲያ ተከታታዮች በዛሬው ቪዲዮአችን እንዴት አድርገን በፎቶሾፕ አንድን ፎቶ ወደ ካርቱን መቀየር እንደምንችል በደንብ አሳያችኋለሁ ለቻናላችን አዲስ ከሆናችሁ ሰብስክራይብ ማድረግ እንዳትረሱ እሺ የቻናላችን ቤተሰቦች መጀመሪያ መስራት የፈለጋችሁትን ፎቶ ኢምፖርት ታረጋላችሁ ወይም ደግሞ ኦፕን ታረጉታላችሁ ከዛ በኋላ አንድ ወሳኝ ነገር ማስተካከል መቻል አለብን እሱ ምንድነው እዚህ ከላይ ኢሜጅ የሚለው ጋር እንመጣና እዚህ ጋር እንደምትመለከቱት ኢሜጅ ሳይዝ የሚል አለ እሱን አንዴ ክሊክ እናደርጋለን ከዛ እዚህ ጋር ሪዞሉሽን የሚል አለ ይሄ ሪዞሉሽን የሚለው 300 መሆኑን ቼክ እናደርጋለን ምክንያቱም ምንድነው እዚህ ጋር የምንጠቀማቸው ኢፌክቶች ሪዞሉሽኑ ሃይ ለሆነ ፒክቸር የተዘጋጁ ኢፌክቶች ናቸው ስለዚህ ፒክቸራችን ሪዞሉሽኑ 300 እና ከዛ በላይ መሆን መቻል አለበት 300 መሆኑን ቼክ ካደረግን በኋላ ኦኬ እንለዋለን ስለዚህ የመጀመሪያውን ነገር እናደርጋለን ማለት ነው በመጀመሪያ የምናደርገው ምንድነው እዚህ ጋር ሌየርስ የሚለው ቦታ ላይ እንመጣና በኪቦርድ ሾርት ከታችሁ ኮንትሮል ጄ መንካት ይችላልላችሁ ወይም ደግሞ እዚህ ኢምፖርት ያደርግናት እዚች ባክግራውንድ የምትሏ ቦታ ላይ መተን ራይት ክሊክ እናደርግበትና ዱፕሊኬት ሌየር የሚላለ እሱን እንመርጠዋለን ከዛ እዚህ ጋር እንደምትመለከቱት ይሄ ይመጣላችኋል ኦኬ ትሉታላችሁ አሁን እንደምታዩት ሌየራችን ዱፕሊኬት ሆኗል ወይም ደግሞ አንድ ሌየር ጨምረንበታል ስለዚህ ከላይ ያለውን ሌየር ሰሌክት እናደርገዋለን ከዛ እዚህ ጋር እንመጣና እንደምትመለከቱት እዚች ጋር አንዲት ቱል አለች ኩዊክ ሰሌክሽን ቱል ትባላለች በኪቦርድ ሾርት ከታችሁ ደብሊውን ብትነኩ ትመጣለች የመጀመሪያውን ኩዊክ ሰሌክሽን ቱል የምትሏን እንመርጣታለን ከዛ እዚህ ጋር መተን የመጀመሪያው ሌየራችንን ሰሌክት ማድረጉን ቼክ እናደርጋለን ሰሌክት እናደርጋለን መጀመሪያው ሌየራችንን ከዛ ምንድነው የምናደርገው እዚህ ጋር መተን የምንፈልገውን ወይም ደግሞ እንዲገባልን የምንፈልገውን ቦታ ሰሌክት እናደርጋለን ስለዚህ የልጅቷን ምስል ወይም ደግሞ የልጅቷን ፎቶ ሙሉ ለሙሉ ሰሌክት አደርጋለሁ እዚህ ጋር እንደምትመለከቱት ኩዊክ ሰሌክሽን ቱል እኔ ወደምጎትትበት ቦታ ነው እየደ ካራክተራችንን ሰሌክት የሚያደርግልን ማለት ነው አሁን እንደምታዩት ሰሌክት እያደረኩት ነው ምንድነው ሰሌክት የምታደርጉት ነገር እዛ ሰሌክት የሚሆንበት ኦብጀክት ውስጥ መሃል ለመሃል መሆን መቻል አለበት እንደምትመለከቱት አሁን እሷ መሃል ላይ ነው እየተጫወትኩ ያለሁት መሃል ላይ እንደዚህ ሳረገው እሷን አውቶማቲካሊ ሰሌክት ያደርግልኛል ማለት ነው እንደምትመለከቱት አሁን በዚህ በኩል ሙሉ ለሙሉ እሷ ሰሌክት ሆና አልቋል ግን እዚህ ጋር ባክግራውንዱን ሰሌክት አድርጎ ጨምሮብኛል ስለዚህ እዚህ ጋር እንደምትመለከቱት አሁን የማይነስ ሳይን አለ ምክንያቱም ባክግራውንዱ ስለገባብኝ ባክግራውንዱን መቀነስ መቻል አለብኝ ስለዚህ እቺ የማይነስ ሳይኗን ሰሌክት አደርጋትና መቀነስ የፈለኩትን ቦታ ሰሌክት አደርጋለሁ እንደምትመለከቱት አሁን ማይነስ ያደርገው ነው ወይም ደግሞ ማልፈልገውን ቦታ እየቀነሰልኝ ነው ስለዚህ እንደዚህ ቻርጌ እንደምትመለከቱት ሰሌክት ሆኗል ስለዚህ እዚህ ጋር አሁን ደግሞ ልብሷ ተቆርጦብኛል ስለዚህ የልብሷን ቦታ ደግሞ መጨመር መቻል አለብኝ ስለዚህ እዚች ጋር ፕላስ ሳይኗን ያለችበትን አይኮኗን ክሊክ አደርጋትና የልብሷን ቦታ ላይ መጥቼ የልብሷን ቦታ ሰሌክት ያደረኩት እንደዚህ እንደምትመለከቱት በደንብ መግባቱን ቼክ አደርጋለሁ ከዛ ምንድነው የምናደርገው አልትን ጫን ብላችሁ ይዛችሁ ዙም እያደረጋችሁ ፒክቸሩን ያልገባ ቦታ ካለ ማስገባት ይኖርባችኋል ስለዚህ እዚች ጋር ትንሽ የምትቀራለቻት እዚህ ጋር የፕላስ ሳይኗን ጫን ብዬ ትንሽ ገባ ገባ ያረኩኝ እንደዚህ ማስገባት መቻል አለብኝ ስለዚህ ሙሉ ለሙሉ እሷ ወይም ደግሞ የምንፈልገው ኦብጀክት ሰሌክት መሆኑን ካረጋገጥን በኋላ እዚህ ጋር ከታችን መጣና እንደምትመለከቱት ማስክ ሌየር አለ እዚች ጋር ማስክ ምትሏን አንዴ ክሊክ አረጋታለሁ ከዛ እንደምትመለከቱት እዚህ ጋር ማስክ ክሬት አድርጎልኛል ማስካችንን በሚገባ ክሬት አድርገናል ከዛ በኋላ ምንድነው የምናደርገው እዚች ጋር መጣና የማስኳ ምልክት ያለችበት ቦታ ጋር መተን ራይት ክሊክ እናደርገውና እንደምትመለከቱት እዚህ ጋር ሰሌክት ኤንድ ማስክ ሚላለ እሱን አንዴ ክሊክ እናደርጋለን ከዛ እንደምትመለከቱት እዚህ ጋር በግራ በኩል የፕሮፐርቲው ተከፍቷል የማስካችን ፕሮፐርቲ ተከፍቷል ከዛ በኋላ እዚህ ጋር እኔ የምሞላውን ቁጥሮች እናንተም ትሞሉታላችሁ ማለት ነው እዚህ ጋር ራዲየስ የሚለው ቦታ ላይ 2.3 እናደርጋለን ከታች ደግሞ እንደምትመለከቱት ስሙዝነስ የሚላለ እሱን 36 እናደርጋለን ከዛ ከታች እንደምትመለከቱት ይሄ ፌዘር የሚለውን እሱ እንደነበረ ይሁን ከታችን መጣና ኮንትራስት የሚለውን ደግሞ 34 እናደርጋለን ከዛ እንደምትመለከቱት ይሄን ሴቲንግ በደንብ ሞልተናል ከዛ በኋላ ኦኬ እንለዋለን አሁን እንደምታዩት ኤጃችንን ፌዝ አድርጎልናል አሁን ለምሳሌ የታችኛው ሌየር አጥፍቼው ሳሳያችሁ እንደምትመለከቱት እሷን ሙሉ ለሙሉ ፌዝን ኢፌክቶች ተጠቅሞ ክሮፕ አድርጎልኛል ከዛ ምንድነው የምናደርገው እዚህ ጋር ባክግራውንድ ሌየራችንን ሰሌክት እናደርገውና እዚህ ጋር ሌየር የሚላለ ሌየር ምትሏን አንዴ ክሊክ አድርገናት ከላይ እንደምትመለከቱት እዚህ ጋር ሶሊድ ከለር የሚላለ ሶሊድ ከለር ምትሏን እንመርጣትና ዋይት ባክግራውንድ እንመርጥለታለን እንደምታዩት ዋይት ባክግራውንድ መልጬርታለሁ ከዛ በኋላ ኦኬ እንለዋለን አሁን እንደምትመለከቱት ካራክተራችንን ዋይት ባክግራውንድ ላይ ከቶልናል ከዛ በኋላ የምናደርገው ነገር ምንድነው እዚህ ጋር መጣና ፔን የምትባል ቱል አለች የፔን ቱልን ሰሌክት እናደርጋለን ወይም በኪቦርድ ሾርትከት
ፒ ፊደልን ብትነኩ ትመጣላችኋለች። ከዛ በኋላ ፔንን ሰሌክት ካደረግን በኋላ እዚህ ጋር እንደምትመለከቱት የምትፈልጉትን ከለር የሚያስመርጥበት ቦታ አለ። እዚህ ጋር የፈልጋችሁትን ከለር ትመርጡታላችሁ። ለምሳሌ እኔ እዚህ ቢጫ ከለርን ልምረጥና ከዛ በኋላ ምንድነው የምናደርገው እዚህ ጋር የፈልጋችሁትን ሼፕ ክሬት ታደርጋላችሁ ባክግራውንድ ላይ እሷን ከባክግራውንዱ ለመለየት የሚያመቸንን ከለር ሰሌክት ታደርጋላችሁ። ለምሳሌ እዚህ ጋር የውሃ አይነት ወይም ደግሞ የዌቭ ኢፌክት እንዲኖር አድርጌ ባክግራውንድ ላይ ክሬት አደርጋለሁኝ። እናንተ የምትፈልጉትን አይነት ሼፕ ክሬት ማድረግ ትችላላችሁ። ከዛ ወደታችን መጣና እሷን ሙሉ ለሙሉ ከግማሽ በታች ያለውን ቦታ ሰሌክት አደርጋለሁ። ከዛ እዚህ ጋር ስታርቲንግ ፖይንት ወይም ደግሞ የጀመርኩባት ቦታ ጋር ያለችውን ፖይንቷን አንዴ ክሊክ አደርጋለሁ። ከዛ ኪቦርድ ላይ ኢንተር ነካለሁ። እንደምትመለከቱት አሁን ባክግራውንዷ ላይ ዌቭ የሚመስል ነገር ክሬት አድርጌያለሁኝ። አሁን በሚገባ ባክግራውንዳችንን አሳምረነዋል ማለት ነው። ከዛ በኋላ ምንድነው የምናደርገው እዚህ ጋር ያሉትን ሶስቱ ሌየሮች የመጀመሪያውን ማስክ አውት ያደርግንበት ሌየርን ከዛ በኋላ እዚህ ጋር ሼፕ ክሬት ያደርግንበት ሌየርን እና ከለር ፊል ያደርግበትን ሌየር አንድ ላይ ሰሌክት እናደርግና ራይት ክሊክ እናደርግበታለን። ከዛ በኋላ እዚህ ጋር እንደምትመለከቱት ኮንቨርት ቱ ስማርት ኦብጀክት የሚል አለ። ኮንቨርት ቱ ስማርት ኦብጀክት የምትለውን አንዴ ክሊክ እናደርጋለን። አሁን እዚህ ጋር እንደምታዩት ሶስቱ ሌየሮች አንድ ላይ መርጅ ያደርጓቸው አንድ ስማርት ሌየር ክሬት አድርጎልናል። ከዛ የምናደርገው ምንድነው እዚች ጋር መተን የመጀመሪያው ሌየራችንን ሰሌክት እናደርግና በኪቦርድ ሾርት ከታችን ኮንትሮል ፕላስ ጄን ሁለት ጊዜ ጫን ስንለው ሌየራችንን ሁለት ጊዜ ዱፕሊኬት ያደርግልናል ማለት ነው። ከዛ በኋላ ምንድነው የምናደርገው የመጀመሪያውን ሌየራችንን ሰሌክት ካደረግን በኋላ እዚህ ከላይ ፊልተር የሚለው ጋር እንመጣና እንደምትመለከቱት ፊልተር ጋለሪ የሚል አለ። እሱን አንዴ ሰሌክት እናደርጋለን። ከዛ ይህ ዊንዶ ይከፈትልናል። እዚህ ዊንዶ ጋር እንደምትመለከቱት አርቲስቲክ የሚል ፎልደር አለ። እዛ አርቲስቲክ የሚለው ፎልደር ውስጥ ፖስተር ኤጅ የምትላለች እሷን አንዴ ሰሌክት እናደርጋታለን። ከዛ በኋላ እዚህ ጋር ኤጅ ቲክነስ የሚል አለ። እሱን 0 እናደርጋለን። ከታች እንደምትመለከቱት ደግሞ ኤጅ ኢንቴንሲቲ የሚል አለ። ኤጅ ኢንቴንሲቲ የምትለዋንም 0 እናደርጋለን። ከዛ እዚህ ጋር ፖርትራይዜሽን የሚል አለ። እሱን ፖርትራይዜሽን የምትለዋን 2 እናደርጋለን። ከዛ በኋላ ኦኬ እንለዋለን። ከዛ በድጋሚ እንመጣና እዚች ጋር ይሄኛው ሌየር ሰሌክት መደረጉን ቼክ እናደርጋለን። ከላይ ትመጡና እዚህ ጋር ፊልተር የሚለው ጋር መታችሁ ሻርፐን የሚል አለ። ከዛ በኋላ ከታች አንሻርፕ ማስክ የምትላለች እሷን አንዴ ክሊክ እናደርጋታለን። እዚህ ጋር አማውንት የሚል አለ። አማውንት የሚለው ቦታ ያለውን 90 እናደርጋለን። ከታች ተወርዱና ራዲየስ የምትለዋ 5.0 እንደነበረ ይሆናል። ከታች ደግሞ ትሬሽሆልድ የሚል አለ። እሱን 10 እናደርገውና ኦኬ እንለዋለን። ከዛ ድጋሚ እዚህ ጋር ይሄ ሌየር ሰሌክት መሆኑን ቼክ እናደርጋለን። አንዳንድ ሶፍትዌሮች ላይ አንዳንድ የፎቶሾፕ ቨርዥኖች ላይ እዚህ ጋር ታገኙታላችሁ ይሄንን ኢፌክት። ሌላው ደግሞ እዚህ ጋር ስታይላይዝ የሚለው ጋር መታችሁ እንደምትመለከቱት እዚህ ጋር ኦይል ፔንት የሚል አለ። ኦይል ፔንት የምትለዋን ሰሌክት እናደርጋታለን። ከዛም እንደምትመለከቱት እዚህ ጋር ስታይላይዜሽን የሚል አለ። ስታይላይዜሽን የምትለዋን 4 እናደርጋታለን። ክሊርነስ የሚል አለ። ክሊርነስ የምትለዋን ቦታ እንደምትመለከቱት 3 ነው። 3 ላይ እናደርጋለን። እዛው 3 ላይ እንዳለ ይሁን። ከዛ በኋላ ስኬል የሚል አለ 0.1 ነው። ቀሪዎቹን ይሄ 0 0 0 እናደርጋለን። ቀሪዎቹ 0 እንዲሆኑ ነው የምንፈልገው። ከዛ በኋላ ኦኬ እንለዋለን። ከዛ ድጋሚ እንደቀድሙ እዚህ ጋር ሌየሩ ሰሌክት መሆኑን ቼክ እናደርጋለን። ድጋሚ ፊልተር ላይ እንገባለን። ከዛ በኋላ ሻርፕን የሚለው ጋር እንመጣለን። ከዛ በኋላ አንሻርፕ ማስክን ድጋሚ እንመርጠዋለን። አሁን ግን አማውንት የሚለውን 60 እናደርጋለን። ራዲየስ የሚለው 5 እንደነበረ ይሁንና ከዛ በኋላ ከታች ትሬሽሆልድ የሚለውን እሱን 5 አድርገን እንቀንሰዋለን። ከዛ ድጋሚ ኦኬ እንለዋለን። አሁን እዚህ ሌየር ላይ ምንከታቸውን ኢፌክቶች ጨርሰናል። እንደምትመለከቱት የተጠቀምናቸውን ኢፌክቶች እዚህ ጋር ዘርዝሮ ያስቀምጥልናል። ከዛ ምንድነው የምናደርገው ከላይ ያለችዋን ሌየር ቅድም ያጠፋናትን የአይን ምልክቷን ያጠፋናትን ሌየር ድጋሚ እናበራትና እዚህ ጋር ፊልተር የሚለው ጋር እንመጣና ቅድም ያልኳችሁን ቦታ ፊልተር ጋለሪ የምትለዋን ክሊክ እናደርጋታለን። ቅድም ያየነበት ቦታ አርቲስቲክ የሚለው ፎልደር ላይ እንመጣና ፖስተር ኤጅ የምትለዋን ሰሌክት እናደርጋታለን። ከዛ በኋላ አሁን የምነግራችሁን ቫልዩ ትጽፋላችሁ። እዚህ ጋር 0 አለ። ቀጥሎ ኤጅ ቲክነስ የሚለውን 3 እናደርጋለን። ፖርትራይዜሽን የሚል አለ። እሱን ደግሞ 6 እናደርጋለን። ከዛ በኋላ ኦኬ እንለዋለን። በድጋሚ ይሄኛው ሌየር ሰሌክት መደረጉን ቼክ እናደርጋለን። ከዛ በኋላ እዚህ ጋር ፊልተር ላይ እንመጣለን። ቅድም የገባንበት ቦታ ስታይላይዝ የሚለው ቦታ እንመጣና ኦይል ፔንት የምትላለች እሷን እንመርጣታለን። አሁን ቅድም የተጠቀምናቸው ሴቲንጎች በትክክል እንደነበሩ ቼክ እናደርጋለን። እንደነበረ ነው የሚኖረው። ካልቀየራችሁት ምንም እንደነበረ ነው የሚሆነው። ከዛ በኋላ ኦኬ እንለዋለን። አሁን ምንድነው የምናደርገው ይሄኛው ሌየር ላይ የምንጠቀማቸውን ኢፌክቶች ጨርሰናል። ከዛ በኋላ ይሄኛው ሌየርን ሰሌክት እንደሆነ ቼክ እናደርግና ከላይ እዚህ ጋር ብሌንዲንግ ሞድ የሚባል አለ። ብሌንዲንግ ሞድ የሚለውን ክሊክ እናደርገውና እንደምትመለከቱት እዚህ ጋር ኦቨርሌይ የሚል አለ። ኦቨርሌይ የምትለዋን ሰሌክት እናደርጋታለን።
እንደምትመለከቱት ኢፌክታችን አፕላይ ሆኗል ኦቨርሌይ አድርገናል ከዛ በኋላ እዚች ጋር ኦፓሲቲ የምትላለች ኦፓሲቲ የምትለዋን 25% እናደርጋለን እንደምታዩት አሁን ኢፌክታችን በደንብ አፕላይ የሆነ ነው አሁን ቀስ በቀስ የምንፈልገው ኢፌክት እየመጣልን ነው ከዛ በኋላ ምን እንደምናደርገው የመጨረሻው ሌየራችንን ወይም ደግሞ መጀመሪያ ላይ ያለው ሌየራችንን ሰሌክት እናደርጋለን እሱ ላይ ደግሞ ምናደርጋቸው ኢፌክቶች ይኖራሉ እሱኛው ሌየር ሰሌክት ካደረግነው በኋላ እዚህ ጋር ፊልተር የሚለው ጋር እንመጣና ከታች እንደምትመለከቱት አዘርስ የሚል አለ አዘርስ የሚለውን ሰሌክት ካደረግን በኋላ እዚች ጋር ሃይ ፓስ የምትላለች እንደምትመለከቷት ሃይ ፓስ የምትለዋን ሰሌክት እናደርጋታለን ከዛ እዚህ ጋር ራዲየስ የሚል አለ ራዲየስ የምትለዋን 2 እናደርጋለን እንደምታዩት 2 ሆኗል ኦኬ እንለዋለን ከዛ በኋላ እዚህ ጋር ቅድም ብሌንዲንግ ሞድ ላይ የመጣንበት ቦታ መተን አንዴ ክሊክ እናደርገውና ኦቨርሌይ እናደርጋለን እንደምታዩት ኦቨርሌይ ስናደርገው ሻርፕ የሆነ ኤጆች ክሬት አድርጎልናል አሁን እንደምትመለከቱት ኢፌክታችን በደንብ እየመጣ ነው አሁን የማሰማመር ስራ ነው የሚቀረን ማለት ነው ስለዚህ ምንድነው የምናደርገው ከዚህ ከባክግራውንድ መጨረሻ ላይ ካስቀረነው ነገር ውጭ ያሉትን ሁሉንም ሰሌክት እናደርግና ኮንትሮል ጂን ስንነካ ወደ ግሩፕ ውስጥ ይከትልናል ማለት ነው ስለዚህ አሁን ቢፎር ኤንድ አፍተር የሰራነው ነገር እስቲ እንየው ይሄ መጨረሻ ላይ የሰራነው ነገር ነው ይሄ ደግሞ ኦሪጂናል ፒክቸራችን ነው እንደምትመለከቱት በጣም የሚያምር አሪፍ ኢፌክት ያለው ነገር ሰርተናል ማለት ነው አሁን ምንድነው የሚቀረን ከለራችንን ማሳመር ነው ከለራችንን ለማሳመር አንድ ኢፌክት ብቻ ነው የምንጠቀመው እሱን ኢፌክት አሳያችኋለሁ እዚህ ጋር አጀስትመንት ሌየር ላይ እንመጣለን ከዛ እዚህ ጋር እንደምትመለከቱት ከለር ሉክአፕ የምትላለች እሱን አንዴ ክሊክ እናደርጋለን ከዛ እዚህ ጋር የከለር ሉክአፕ ሴቲንግ እዚህ ጋር ይከፈትላችኋል እዚህ ጋር 3D ለት የሚል አለ እሱ ጋር አንዴ ሞዱን ክሊክ እናደርገውና እዚህ ጋር የምትመለከቷትን 3 ስትሪፕ ሉክ የምትላለች እሱን አንዴ ክሊክ እናደርጋታለን አሁን እንደምትመለከቱት ከለራችን አሪፍ እየሆነ መጥቷል እዚህ ጋር እንደምትመለከቷት ኦፓሲቲ የምትላለች ኦፓሲቲ የምትለውን ክሊክ እናደርጋትና ቪዚቢሊቲውን እንቀንሰዋለን እንደምታዩት እዚህ ጋር 43 44 አካባቢ ላይ በጣም አሪፍ ነው ስለዚህ በዚህ እንደነበረበት እናደርጋለን ማለት ነው ውድ የቻናላችን ቤተሰቦች እንደዚህ አይነትና አሪፍ የፎቶሾፕ እንዲሁም የቪዲዮ ቱቶሪያሎች እንዲደርሱ ቻናላችንን ሰብስክራይብ ማድረግ እንዳይረሱ ፒስ